ከት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው የምትመለከቱት ውድ ተመልካቾቻችን እንደምን አላችሁ እንደምን ሰነበታችሁ ዛሬ ዕለተ ቀዳሚት ታሳስ ስምንት ቀን ሁለት ሺ አስራ አምስት መርሃ ግብራችን ተጀምሯል እንደምን ሰነበታችሁ ዛሬ አስቸኳይ መልእክት ስላለ ማብራሪያም ስላለ ገባ ገባ ባሉ ተሰባሰቡ ሁለት ነገር ነው የምናቀርብላችው አንደኛው የመጀመሪያው አስቸኳይ መልእክት አስቸኳይ መልእክት አለ ሁለተኛው ደግሞ ማብራሪያ አለ ስለ ኢትዮጵያ በቀደም ስለጀምር ነው ድምፁ ስለተቆራረጠ ስላልተሰማ አሁን በሰፊው እንነጋገራለን ውድ ተመልካቾቻችን መምህራችን በስቱዲዮችን ተገኝተዋል እንደምናችሁ ሰላም ናችሁ እሺ የእማማ ሚዲያ የእማማ ፌክስቡክ ሼር አድርጉ በእማማ በእማማ ሚዲያ በእማማ ፌክስቡክ ሼር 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 አድርጉ አዎ እንግዲህ እንደ እግዚአብሔር ፈቃድና ቸርነት አሁን መርሃ ግብራችንን እንጀምራለን መርሃ ግብራችን በጸሎት ነው የሚጀመረው መምህራችን ጸሎት ያድርጉል በስም አብ ወወልድ ወመንፈስ ቅዱስ አዱ አምላክ የተባረክ እግዚአብሔር አምላክ አበዊ ነለዛብ ጽሐንስ ገዛት ሰዓት በቸርነቱ ጠብቆ በአጢአታችን ሳይቀየምና ሳይቆጣ ለዚህ ለት ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ ይክበር ይመስገን ሁልጊዜ ስሙን እንድንጠራው እንድናመሰግነው የፈቀደልን አሁንም ገናናና ሀያው የሆነ ስሙን አባታችን ወያል እንጠራለን አባታችን ሆይ በሰማያት የምትኖር ስም ይቀደስ መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን እንጀራችንን ዛሬ በደላችንን ሙሉ ይቅርበለን እኛም የመደሉድን እንደምንል አቤቱ ወደ ፈተና አታግባን ከክቡሉ አድነን እንጂ መንግስት ያንተናትና ሀይል ክብር ምስጋና ለዘል አለሙ አሚን መቢታችን ቅዱስ ትርንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንንሻለን በሀሳቢ ድንግነሽ በስጋሽም ድንግነሽ አሸናፊ እግዚአብሔር ሰላምታ ለአንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረቅሽ ነሽ የማይሰንሽን የተባረቀ ነው ጸጋን የተመላሽ ቅዱስቶ ደስ ይበልሽ ደስ ይበልሽ ደስ ይበልሽ እግዚአብሔር ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምረትን ለምኝልን አጢአታችን ያስተሰደልን እነዝላለሙ አሚን ውድ ተመልካቾቻችን አሁን ከጸሎት ተመልሰናል እግዚአብሔር ሰምተን ለመዳን ጸለየን ለመሰማት እንዲያበቃን የአምላካችን ቅዱስ ፈቃዱ ይሁንልን ሁልጊዜ ጸልዩ ሁልጊዜ ስንጸልይ ከእግዚሔር ጋር ከአምላካችን ጋር ከፈጣሪያችን ጋር እንነጋገራለንና ስለዚህ አምላካችን ጸሎታችንን ይስማን ሁላችንም እናማትብ በስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን ውድ ተመልካቾቻችን እንደምን ሰነበታችሁ እንደምን ከረማችሁ እኛ እግዚአብሔር ይመስገን በጣም ደህና እግዚአብሔር አምላካችን ልመናችንን ጸሎታችንን ወዶ እንዲቀበለን ሀገራችን ኢትዮጵያን ሰላም እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁን እንግዲህ እንደምታውቁት በየወሩ ከአንድ እስከ ሰባት ምህላ ነው ሱባዬ ነው እግዚአብሔር ይመስገን ከታሳስ አንድ እስከ ሰባት ምህላችንን በሰላም ጨርሰናል እግዚአብሔርም ሰምቶናል እና ዛሬ ለተቀዳሚት ሰንበት ይህንን መርሃ ግብራችንን ለማከናዋል መምራችን መጋቢ አዲስ መጋቢ ሀዲስ ዳንኤል አለባቸው በመካከላችን ተገኝተዋል ከሳቸው በኋላ ማብራሪያ እናገኛለን የምናብራራው ነገር ስላለ አሁን መጀመሪያ ሁለት መልእክቶችን ላስተላልፍ አንደኛው የመጀመሪያው በቀደም እንደነገርኳችሁ ለገና ለገና ያዘጋጀ ነገር አለ ይህንን በመስማት እስካሁን ድረስ አንድ ሰው ሚረዳበት ገቢ ያደርጋቸዋል ከልብና መሰግናለ አዎ ሰው የሚረዳበት ገንዘብ ወደ አምስት ሰው ገቢ አድርጓል ማለት ነው እናመሰግናለን ግን ገቢ ያደረጋችሁ የላካችሁ በቴሌግራም ላይ በዋስታፕ ላይና በቫይበር ላይ ወይንም በይሞ ይህን ያህል ብር ልከናል ደርሷአሎይ ብላችሁ ጠይቁ መልስ እነግራችኋለሁ መልሱን መስማት ግዴታ ነው የላካችሁት ብር መድረስ አለመድረሱን መጠየቅና መረዳት አገር ውስጥም ብትሆኑ በውጭ አገርም ብትሆኑ መልሳችሁን የላካችሁትን የገንዘብ መጠን ምን ያህል ሰው እንደረዳችሁ ምን ያህል ገንዘብ እንደላካችሁ በአገር ውስጥም ብትሆኑ በውጭ አገርም ብትሆኑ በድምፅ ወይም በጽሁፍ በቴሌግራም በዋስታ በቫይበር ላይ አስቀምጡ መልሱን ወዲያውኑ መልስላችኋለሁ ማለት ነው እንግዲህ ያዘጋጀ ነው ለዚህ አመት ለዚህ አመት ለ2015 በገና በዓል የምንረዳቸው ሰዎች አስር አስር ኪሎ ጤፍና አንዳንድ ሌትር ዘይት የሚያገኙት ሶስት መቶ ሰዎች ናቸው ሦስት መቶ ሰዎች ናቸው በጉለሌ ክፍለተማ ተማወረዳ አራት ና በአራዳ ክፍለ ወደ አራት ላይ የምናቀርባቸው ማለት ነው እንግዲህ ከሞላልን እነህ ሰዎች ለሶስት መቶ ሰው እርዳታው ከሞላልን አስር አስር ኪሎ ዱቄትና አንዳንድ ሌትር ዘይት ያገኛሉ ማለት ነው ግን አሁን ችግሩ በስቷል እንደምታውቁት ረሃብ አለ ችግረኛ በስቷል እንዲያው መርጠን እንዲያው በጣም የባሰባቸውን ካልሆነ በጣም ከባድ ነው ችግሩ ከባድ ነው ያው ታውቁታላችሁ ታውቁታላችሁና ከባን ነው ችግሩ በስቷል ለአንድ ሰው የሚያስፈልገው አስር ኪሎ ዱቄትና አንድ ሌትር ዘይት ለመስጠት ለአንድ ሰው የሚያስፈልገው መቶ ብር ነው መቶ ብር ነው ስንት ሰው ትችላላችሁ መቶ ብር ታወጡ ሰዎች አንድ ሰው ከቻላችሁ 1100 ብር ነው ሁለት ሰው ሶስት ሰው እያላችሁ ከሄዳችሁ ደግሞ እየደመራችሁ መሄን ሁለተኛው ታሳ ሰላሳ ቀን እሁድ ታሳ ቀን እሁድ ቅዳሜ ቀዳሜ ገና ነው በማግስቱ እሁድ 7 እንደ ተለመደው ወደ ሺህ የሚጠጉ ነዳያንን ምሳና ያበላል 120 ሺህ ብር ነው የሚያስፈልገው አስራ ሁለት ሰው ከሆን አስራ አስር ሽብር ሀያ ሰው ከሆን አምስት አምስት ሽብር በማውጣት መቶ ሀያ ሽብር ለድግሱ ለበሬው ለእንጀራው ለብርዙ ያስፈልጋል ማለት ነው እና የምናበላው ታሳ ሰላሳ ቀን ታሳስ ሰላሳ ቀን በሰባ ሰዓት የነዲያኑ ግብዣ ይከናወናል ማለት ነው ሌላው ሶስተኛው ደግሞ ሁለት ቤት ቤታቸው የፈረሰባቸው ሁለት ቤት አድሰን ለመስጠት ሁለት ሁለት ቤት አድሰን ለመስጠት ቀለም ቀብተን ቆርቆሮ ቀይረን አሳምረን ለገና ቢገቡ ደስ ይለናል ስለዚህ ለዚ ለአንዱ ለአንዱ ቤት እድሳት እስከ ሀምሳ ሽብር ድረስ ያስፈልጋል ለአንዱ ቤት እድሳት እስከ ሀምሳ ሽብር ድረስ ያስፈልጋል ለሁለቱ ቤት እንግዲህ እስከ መቶ ሺ ብር ያስፈልገናል ማለት ነው እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ብችሉ ሁለት ሰው ሊያድሰው ይችላል ካልተቻለም ደግሞ ተረባርበን ሁለት ሰው እንግዲህ ለገና የያዝንላችሁ የገና ስጦታ የፈረንጆች ገና አለ የአበሾች ገና አለ የኢትዮጵያውያን ገና አለ የፈረንጆች ገና አለ እንግዲህ በሁለቱም ገናዎች ስጦታችሁ ሁለት ቤት ማደስ ከአምስት ሺህ በላይ ነዲያንን በታሳ ሰላሳ መመገብ ለሶስት መቶ ሰው ደግሞ በታሳስ 27 ቀን በመድኃኒ ያለምለን ነው የሚሰጠው እስከዛ ድረስ ቶሎ ቶሎ ከሞላችሁ አንድ ሺ አንድ መቶ ብር ለአንድ ሰው ይህንን እንድታደርጉልን እንጠይቃለን ምናልባት እስክሪኑ ላይ ፍለፊት ይዞራል እስክሪኑ ላይ ፍለፊት ባንክ ቁጥሩ ቁጥሩ ይጸፋል ደግሞ ለመናገር ለመናገር አንድ ሺ አርባ ሁለት አንድ ሺ አንድ ሺ አርባ ሁለት በስክሪኑ ላይ እየዞረ ነው ያለው ጠፋብን ማለት ነው አንድ ሺ የት ሄደ ስክሪኑ ላይ ፍለፊት አለ ፍለፊት አለ በቃሌም አቀው ነበር ብቻ ጠፋ ወይ የቴድ ያዘጋ ጽፍው ነበረ እሺ የአቢሲኒያ ባንክ የአቢሲኒያ የአቢሲኒያ ሰባ ሶስት ሰባ አራት አረባ ሰባ አምስት ነው በአቢሲኒያ የምትልኩ ሰባ ሶስት ሰባ አራት አረባ ሰባ አምስት ነው ንግድ ባንክ ፍለፊት ላይ ይውት በሱ የእማማ ብላችሁ ነው መስልኩት ወይም ዋይ ኤም ኤም ብላችሁ የሃይማኖት እውቀት ማሳፈያ ማህበር ማለት ነው Y ኤም ኤም በዛ በፍለፊት በሚዞር በስክሪኑ ላይ ባለው በንግድ ባንክ መጠቀም ትችላላችሁ እንግዲህ እግዚአብሔር ያብዛላችሁ ለመስጠት አትቸገሩምና ያብዛላችሁ እግዚአብሔር ንገረኝ ንግድ ባንክ ንግድ ባንክ አንድ ሺ እሺ ቆይ ለመናገር አንድ ሺ አርባ ሁለት መሆኑን አውቃለሁ አልመጣም ዞሮ ዞሮ በጽሁፍም ልክ ያለሁ በጽሁፍም ስለላከው ቴሌግራም ላይ ያለው ዋስታፕ ላይ ያለ ፌክስቡክ ላይ ያለ በጽሁፍም ልኪ ያለሁ ይሄ አሁን የነገርኳቸውን ልክ ያለው ማለት ነው ተናግር ያለው ማለት ነው ጽፍ ያለው ማለት ነው እና በቀደምም አስተላልፍ የላቸዋለው ማለት ነው እና ስለዚህ በዚህ ቁጥር ገቢ ማድረግ ትችላላችሁ እስካሁን አልመጣ እና ወይ አይታይ ማለት ነው እንዴት ቆየ ብዬ ነው እስካሁን አንድ ሺህ አርባ ሁለት አምሳ አምስት

ትብብራችሁ አመሰግናለሁ ስለ አስቸኳይ መልእክቱ ይህንን የአባ ኪሮስ ዛሬ አባ ኪሮስ ልደታቸው ነው ታሳስ ስምንት ልደታቸው ነው ጠዋት የጀ እዛ አንግሸ አክብሬ ስለነበረ አሁን ከሊቃውንቱ ምስጋና ላሰማችሁና አስቸኳይ መልእክቱን እነግራችኋለሁ አሁን ቀጥታ ወደ ሊቃውንቱ አንድ ደቂቃ ሁለት ደቂቃ ድረስ ይደርሳል እሱን እንሰማለን ሰማችሁት እንዳያችሁት ዛሬ በአቡነ ኪሮስ እና በቅዱስ ሚካኤል ቤተ ክርስቲያን ይህንን ምስጋና ሊቃውንቱ አቅርበው ስለነበረ ለዝህ ነው ያቀረብኩላችሁ ያቀረብኩላችሁ ለዚህ ነው እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት የአባታችን የአቡነ ኪሮስን ምስጋና ሰምታችኋል እናንተም ለማመስገን እግዚር ያብቃችሁ አሁን አስቸኳይ መልእክቱን ልንገራችሁ ትላንትና ጽፌላችኋለሁ በፌክስቡክ በቴሌግራም ዋስታፕ ባይቨር ኤሞ በጽሁፍ አስተላልፌላችኋለሁ አሁን ደግሞ ልንገራችሁ በዚህ በቀጥታ ስርጭት ደግሞ ልንገራችሁ ትላንትና ምላችንን ስንጨርስ በታሳ ሰባት ቀን በስላሴ ቀን እንግዲህ ዘንዶ ዘንዶ እና ዘንዶው እና ግልገሉም ዘንዶ ሁለቱም ዘንዶ ማለት ነው እዛ እንግዲህ ተቢሉ ላይ እንደምታዩት ዘንዶው ሁለቱም ሞተዋል ሁለቱም ዘንዶ ሞተዋል ተገለዋል እና በዘመናዊ ወጥ ስጋውን ብሉ ተብላችኋል ነው መልእክቱ ነው። ሁለቱም ዘንዶ እና ግልገሉና ዋናው ዘንዶና ግልገሉ ሞተዋል በዘመናዊ ወጥ ስጋውን ብሉ ተብላችኋል ሁለቱ ዘንዶ ሞተዋል በዘመናዊ ወጥ ስጋውን ብሉ ተብላችኋል ምንድን ነው እንዳትሉኝ ወደ እግዚአብሔር መጠየቅ ነው መጸለይ ነው ገብቷችኋል መጸለይ ነው እኔ ብቻ መሞቱን ሁለቱ ዘንዶ መሞቱን እና በዘመናዊ ወጥ ስጋውን ብሉ በልና ነገራቸውን ያለኝ ስማ ጆሮ ያለው ይስማ ነው ከዙ ከዘንዶ ጋር እንግዲህ ተያይዞ ዛሬ መምህራችንን ጋብዣ አለሁ ኢትዮጵያውያን የተሰጣቸው ነገር አለ ኢትዮጵያውያን የተሰጣቸው ነገር አለ ለኢትዮጵያውያን የተባለ ነገር አለ እሱንም አይተን አንበን መምህራችንን መምህር ዳንኤልን መጋቢ አዲስ መምህር ዳንኤል አለባቸውን አሁን ጠይቃለሁ መምራችን እንኳን ደህና መጡ እንኳን ዛሬ በሚዲያችን በእማማ ሚዲያ በመገኘቱ ደስ ብሎናል ጥሪያችንን አክብረው ስለመጡ ከልብ እናመሰግናለን እኔም አመሰግናለሁኝ ጥሪ አሁን ጥያቄ እንግዲህ ያው የተለመደ ስለሆነ መዝሙር ሰባሶስት መዝሙር ሰባሶስት በቅንፍ 74 ቁጥር 14 በመዝሙር በመዝሙር ውድ ወገኖቻችን መጽሐፍ ቅዱሳቸውን ያውጡና ይሁ መዝሙር መዝሙር 73 በመዝሙር በቅንፍ አራት ቁጥር አራት ላይ እንዲህ ይላል አንተ የዘንዶውን ራሶች አንተ የዘንዶውን ራሶች ቀጠቀጥህ ለኢትዮጵያ ሰዎችም ምግባቸውን ሰጥሃቸው ይላል ልብ በሉ አስተውሉ መምራችን ጥያቄያችን አንተ የዘንዶውን ራሶች ቀጠቀጥህ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው ይላል ምን ለማለት ነው እንግዲህ ከሊቃውን ከመምራን ምስጢሩን ማወቅ አስፈላጊ ስለሆነ ነው ኢትዮጵያ የሚላለ የዘንዶውን ራስ ቀጠቀጥከው የሚላል እስቲ አቀናብረው ማብራሪያ ይስጡን አባታቸው እሺ አመሰግናለሁኝ አንተ ቅጥቅጥክ ከአርስቲው ለከይሲ አንተ የዘንዶውን ራሶች ቀጠቀጥክ አሁን እዚህ ላይ የተለያዩ ሀሳቦች አሉ ዘንዶ አንዱ ነው ራሶች አሉት አንድ ዘንዶ ብሎ ራሶች ብሎ ነው የሚነግረን ቅዱስ ዳዊት ማለት ነው አንተ የዘንዶውን ራሶች ዘንዶው ራሱ አለ ዘንዶ ቋሚ ነው የእሱ ደግሞ ራሶች ሌሎች ራሶች አሉ ብዙ ናቸው አርእስት ብሎ ነው ያበዛው ግዙም ትርጉሙም ራሶች ብሎ ነው የተተረጎመ ደግሞ ውሃብ ኮሚሳሪውም ለዘ ኢትዮጵያ ለኢትዮጵያ ህዝቦችም ሰዎችም ምግባቸውን ሰጥሃቸው ይላል በመጀመሪያ ዘንዱ የተባለ ማን ነው ሲባል በራ ዮሐንስ ተጽፎ እንደምናነብ ራሱ ዲያብሎስ ነው ዘንዶ የሚባለው የመጀመሪያው አውሬ ተጣለ ተብሎ የተነገረለት ዘንዶ ብለን በመጽሐፍ ቅዱስ የምናነባቸው ነገሮች ሁሉ በምስጢራዊ ትርጉማቸው ዘንዶ ዲያብሎስ ነው አዎ ዲያብሎስ ነው ይሄ ዲያብሎስ ራሶች አሉት ራሶቹ ደግሞ እሱ የሚነዳቸው እሱ የሚያስተዳድራቸው እሱ ፈቃዱን የሚያስተላለፍባቸው ታላላቅ ነገስታት ናቸው በመጀመሪያ ሲተረጎም ማለት ነው ታላላቅ ነገስታት በብሉይም በሀዲስም በዘመነ ብሉይም ወይም በዘመነ ኦሪትም በዘመነ ሀዲስም የሚነሱ ታላላቅ ነገስታት ይህ ማለምን ማለት ነው ዲያብሎስን የሚያገለግሉ ፈሪሃ እግዚአብሔር የሌላቸው እግዚአብሔርን የማያውቁ ለእግዚአብሔር ህግ የማይገዙ የእግዚአብሔርን ቸርነት የማያምኑ የዘንዶ ራሶች ተብለዋል በራስ ይታሰባል አዎ በብሉይ ኪዳን ነፈሮን ነሄሮርስ ሌሎችም ንናቡከደነጾር ነብልጣሶር እነዚህ ሁሉ በትርጓሚያችን በዳዊት መዝሙር አንድምታ ትርጓሚም ተገልጧል እነዚህ ሁሉ ፈሮን ሄሮርስ ናቡከደነጾር ንብልጣሶር እነዚህ ሁሉ የዲያብሎስ ራሶች ተብለዋል እንግዲህ የሰው ራስ የተባለበት ምክንያት ሰው የሚያስበው ራሱ እስካለ ድረስ ነው ከዚህ በላይ ከሌለ ግንድ ነው ታችኛው አስብ አይችልም ምክንያቱም አይምሮ ያለ በናላ ስለሆነ ማለት ነው በናላ አንጎል የሚባለው ይሄ ነጭ የሚመስል ነገር እዚያ ውስጥ ነው እግዚአብሔር አይምሮ ጠበይን ያስቀመጠው እና እነዚህ ደግሞ በራስ የመሰለበት ራሶቹ የተባሉኒ አመፀኞች ነገስታት እግዚአብሔርን የማያከብሩ ለእግዚአብሔር ክብር የማይሰጡ ነገስታት የዲያብሎስ ራሶች የዘንዶ ራሶች ሲባሉ በእነሱ ነው ክፋትንም የሚሰራ በእነሱ አድሮ ነው ህዝቡንም የሚያሰቃይ በእነሱ አድሮ ነው የሚፈልገውን ነገር በአለም ላይ የሚያስተላልፍ አለም ወይም በዓለም ያሉ ህዝቦች የእሱን ርኩሰት እሱ የሚፈልገውን ነገር እንዲያደርጉለት የሚያስደርግ በራሶቹ በተባሉ በእነዚህ በነገስታቱ ነው አዎ ምክንያቱም ብቻውን አንድ ሰው ምንም መስራት አይችልም ስለዚህ ራስ ሲባል በተለያየ ቦታ የእሱን ስራ አስፈጻሚ ሰዎችን ማቆሙን ነው የሚያሳየን አሁን እዚህ ላይ ዲያብሎስ አንድ ነው በዮሐንስ ወንጌል ጌታችን ኢየሱስ ክርስቶስ ምዕራፍ 8 ቁጥር 44 ላይ እንደነገረ ሐሳዊ ይውት ውሃ በኋላ ሀሰት ወዘህ አሰይተን የነብብ እምዚያው የነብብ ሐሰተኛ የሐሰት አባት ነውና ሀሰትንም ሲናገር ከራሱ አንቅቶ ነው የሚናገረው ይላል ስለዚህ የእሱን ሐሰት የሚያስተላልፉ ራሶች የተባሉ እንግዲህ ራስ ከሌለ ሰው እንደማይባል ሁሉ የእሱ ደግሞ አስተላላፊዎቹን ራስ ብሏቸዋል እና እነዚህ ደግሞ ራስ የሚባለው ከአካል በላይ ቁንጮ ነው አንድ ሰው ሰው የሚባለው ራሱ ካለ ድረስ ነው ራሱ ከሌለ ሰው መሆን አይኖርም ማለት ነው እንትን እንኳን የሚያስፈልገው ከዚህ በላይ ያለው ራሱ ነው እንጂ ከዚህ በታይ ያለው ግንዱ አይደለም ፊቱ ነው የሚያስፈልገው ስለዚህ ሰዎች ደግሞ በራሳቸው ከሌለ ምንም ማድረግ እንደማይፈጽሙ ሁሉ እሱ ሐሳቡን የሚያስተላልፍባቸው ሐሰተኛ ነገሩን ለዓለም የሚያዳርስባቸው እንዲሁም ደግሞ ዓለምን የሚያውክባቸው ክፎች ነገስታት ከሌሉ የእሱን ሐሳብ የሚያስተላልፍለት የለም ማለት ነው ስለዚህ እነ ናቡከደነጾር እነ ብልጣሶር እነ ሄሮድስ እነ ፈርዖን እኒን የመሳሰሉ በሀዲስ ኪዳንም እነ ዲዮቅልጣያኖስ እነ መክስምያኖስ ዛሬም ያሉ ሀያላን የሚሉ ለእግዚአብሔር የማይገዙ በስጋዊ ሀሳብ ብቻ የሚሄዱ የዲያብሎስ አገልጋዮች የእሱን ሀሳብ አስፈጻሚዎች እንዲሁም ሰይጣኒዝም እየተባሉ ሰይጣን አምላኪዎች ማለት ነው ሰይጣኒዝም ማለት ሰይጣንን የሚያመልኩ ራሱን ዘንዶውን የሚያመልኩ ማለት ነው በመጨረሻ በሀሳብ የማሲ አድሮ ይመለካል ያን ጊዜ ሁሉን አለም በአንድ አገዛዝ ውስጥ ያደርጋል እነዚያውን አቅራቢዎች ናቸው ለሀሳብ መሲህ የሚያቀርቡ ናቸው እንደውም በራ ዮሐንስ ዋግቡ ስልጣኑ ለዝግቱ አርዌ ነው የሚለው ለሐሳዊ መሲ ስልጣናቸውን ያስረክባሉ ነው የሚልም መጨረሻ ዘመን አሁን እነዚህ ግሎባላይዜሽን ተብሎ ማለት ነው አለምን ወደ አንድነት ያመጧትና ህዝቡን በሞት ይቀንሳሉ በበሽታ ይቀንሳሉ የተለያየ በሽታም እየፈበረኩ ሊያስተላልፉ ይችላሉ ሰውን በመቀነስ በሮቦት በተለያዩ ሰው ሰራሽ ነገሮች ሰውን ይተካሉና ሰውን ይቀንሱ ይቀንሱና ለሀሳዊ መሲህ መሲህ ክርስቶስ ነው ክርስቶስን ሀሰተኛ አድርጎ ለሚመጣው ሰው አለም እንዲገዛ የሚያደርጉ እነዚህ የዲያብሎስ ራሶች ተብለዋል በራ ዮሐንስም እንደነገረን ማለት ነው ስለዚህ አንተ የዘንዶውን ራሶች ቀጠቀጥ ሲል ምንም እየፈለጋቸውን ቢዋሹ ምንም ቢናገሩ አለምን ወይም አለም ስንል በነገራችን ላይ ሰውን ማለታችን ነው ወደ ዓለም መጣ ዓለም ግን አልተቀበለውም ሲባል ወደ ሰዎች መጣ ያለ ነው ክርስቶስን ስለዚህ በአለም ያሉ ህዝቦችን ቢያሰቃዩም ምንም በተለይ በበሽታ የሚሆን በተለያየ እርስ በርስ በማጋጨት ሰውን ቢገድሉም ምንም ቢያደርጉም የፈለጋቸውን ቢሰሩም የዲያብሎስን ሐሳብ ወደ አለም ቢያስተላልፉም መጨረሻ ላይ ግን እነሱ ምን ይላሉ ይቀጠቀጣሉ ነው ይቀጠቀጣሉ የዘንዶውን ራሶች ቀጠቀጥ ሲል ከእግዚአብሔር አምልጡ የሚቀር አንድም ነገር እንደሌለ ነው የሚያሳየን አሁን እዚህ ላይ አንተ የተባለ እግዚአብሔር ነው ዘንዶ የተባለ ዲያብሎስ ነው ራሶች የተባሉት ደግሞ የእሱ ስራ አስፈፃሚዎቹ የሱን ሐሳብ የሚያስተላልፉ በብሉይ ኪዳንም በአዲስ ኪዳንም ያሉ አመፀኞች ነገስታት አመፀኞች መሪዎች ናቸው አይችሉም አይችሉም ስልጣን ምንም ከምንም ምን ሊያድን አይችልም በዚህ ከሰዎቹ ሊያድናቸው ይችላል በጠባቂዎቻቸው ተጠብቀው ከእግዚአብሔር ግን ማደን አይችልም ምክንያቱም ማን ከሞት ያመልጣል እነ ተመክተው ነበረ ሙተዋል እነ ብልጣሶር ተመክተው ነበረ ሙተዋል እነ ሄሮድስ ተመክተው ነበረ ሙተዋል እነ ፈርዖን ፈርዖን እየተባሉ በግብፅ ነግሱ የነበሩ ነገስታት ሁሉ ዛሬ ስማጠራራች የለም እግዚአብሔር ግን እነሱን ቀጥቅጦ አጥፍቶ ለእነሱ የነሱ ይላላኩለት የነበረውን ዲያብሎስም አጥፍቶ ማለት ነው ኋላ በመስቀሉ ቀጥቅጦ እነሱ አልፈው እግዚአብሔር ግን ዛሬም እየተመለከ ነው እግዚአብሔር እግዚአብሔር እየተባለ እየተመለከ ገና ገና እስከ ዓለም ፍጻሜ ከዚያም በኋላ በመንግሥተ ሰማያት ሆነ ለዘላለም እናመልከዋለን እናከብረዋለን ማለት ነው ስለዚህ ዘንዶ የተባለ ዲያብሎስ ነው ራሶች የተባሉ የዲያብሎስን ስራ በዓለም ላይ የሚያስቀጥሉ የሚያስከዱ ሰውን ሁሉ በስቃይ የሚያኖሩ በነገራችን ላይ ዲያብሎስ ሰው እንዲሰቃይ ይፈልጋል እግዚአብሔር ሰላም እንዲሆን ነው የሚፈልገው ምክንያቱም የአመፅ አለቃ ክፋትን ወደ ለም ያመጣ ዲያብሎስ ነው ቴሮሪዝም የመጀመሪያው ቴሮሪዝም እሱ ነው የሽብር ነዥ ማለት ነው በአለመመላዊት ለመጀመሪያ ጊዜ ሽብር የነዛ እሱ ነው ያ ሽብር ወደ ዓለም መጣና የእሱ ራሶች የተባሉ ምድራውያን ነገስታት አመፀኞች ነገስታት ደግሞ ያሸብራሉ ዛሬም ማለት ነው ዓለምን ያሸብሩታል መሳሪያ በመፈብረክ የተለያየ ሰውን የሚያጠቃ በሽታ በመፈረክ በመፈብረክ ዓለሙን ያሸብራሉ ስለዚህ አስቀድሞ በለመላይት መላይትን አሸብሮ ነበረ ዛሬ ደግሞ በራሶቹ በነገስታቱ ዘመን ኦሪትም በዘመን ሀዲስም ዛሬም ሳይቀር ማለት ነው ዛሬም ሳይቀር እኒህ ሀያላን የምንላቸው ሀገሮች አሁን የእሱ ተገዦች ናቸው ሀያል የምንላቸው ብዙ መሳሪያ ስላዘጋጁና ስላበጁ ነው ለእኛ የሚያስፈሩ ይመስላሉ ግን እግዚአብሔርን ለያዘ ሰዎች በፍጹም እግዚአብሔርን ለያዙ ሰዎች አያስፈሩም ምክንያቱም በሐዋርያው ቅዱስ ጳውሎስ በሮም መልእክቱ ምዕራፍ ስምንት ቁጥር አርባ ላይ እመእግዚአብሔር ምስል የነ መንኑን እግዚአብሔር ከኛ ጋር ከሆነ ማን ይችለናል ይላል እግዚአብሔር ነው ሰው ማንም አይችለውም ስለዚህ ነው እነዚህ ሁን ራ ራሶች የዘንዶውን ራሶች አንተ ቀጠቀጥክ ማለት አጠፋቸው እንዳልነበሩ አደረካቸው የቀደሙትን አጥፍቷቸዋል አሁንም ያሉትን ያጠፋቸዋል ይሄ መጽሐፍ ሲናገር ላለፈውም ለሚመጣው ይናገራል ይህንን እንዴት ነው የምናውቀው ከተባለ በቲኑተ ኢሳያስ ምዕራፍ 53 ላይ መሲሁ እንደተገደለ አድርጎ እንደሆነ አድርጎ ስለ ክርስቶስ ይነግረናል ነገር ግን ገና ወደፊት የሚሆነውን ነው ስለዚህ ይሄ የተነገረው ላለፉትም ወደፊት እስከ ለተምጻት ለሚመጡትም ሀያላንን ብለው በራሳቸው ተመክተው የዲያብሎስን ስራ ለማስቀጠል የሚመጡትን ነገስታት ሁሉ የእነሱን ተከታዮቻቸውን ሁሉ የሚያካትት ነው እስካሁን የነበሩትን ቀጥቅጦ አጥፍቷቸዋል ጠራራቸው የለም በክፋት አብነቱ ነው እንደነሱ ቀጣቸዋል ያጠፋቸዋል እነዚህም ሁሉ አጥፍቶ ነው እንግዲህ በብሉ እየነበሩትን አጥፍቶ የዲያብሎስን ራሶች ቀጥቅጦ ወውሃብ ኮሙሲሳዮም ለህዝበ ኢትዮጵያ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው ይላል አሁን እነዚህ የዘንዶ ራሶች ከተቀጠቀጡ በኋላ መችም ሰው ረፍት ሳያገኝ ምግብ መብላት አይችልም መጀመሪያ ማረፍ አለበት ሰላም ሳያገኝ ቁጭ ብሎ መብላት ረብሻ ተሆኖ ጦርነቱ ነው በጦርነት መካከል ምግብ ሊያገኝ አይችልም ስለዚህ እነዚህ ህዝቡን የሚያውኩ ሰዎች መጀመሪያ መቀጥቀጥ አለባቸው መቀጥቀጥ አለባቸው እነሱን ካጠፋ በኋላ ለኢትዮጵያ ሰዎች ማለት በኢትዮጵያ ኢትዮጵያን እግዚአብሔር ስለሚወዳት ነው ኢትዮጵያ ኢትዮጵያ እያለ የሚጠራቱን መጽሐፍ ቅዱስ እና በኢትዮጵያ ጠቅልሎ ለዓለሙ ሁሉ ሰላምን እንደሚሰጥ ነው የሚያሳየን አሁን እዚህ ላይ በመጀመሪያ በዋናነት ኢትዮጵያን ስለሚወድ ምንም ጠላት ይነሳባት ኢትዮጵያን ምንም ሀያላናን የሚሉ አዋኪዎች የዘንዶ ራሶች ቢነሱም እየቀጠቀጠ የኢትዮጵያን ሰዎች የሚጠብቃቸውና ምግባቸውን በዝናም አብቅሎ በፀሐይ አብስሎ የሚመግባቸው መሆኑን ያሳያል አንዱ ማለት ነው ሁለተኛው ለኢትዮጵያ ሰዎች ምግባቸውን ሰጣቸው ሲል አሁን ዘንዶ ራሶቹ የተባሉ የእሱ ስራ አስፈጻሚዎች እንደመሆናቸው መጠን መድኃኒ ያለም ኢየሱስ ክርስቶስ በጥምቀት ዲያብሎስን እና ሰራዊቱን እኒህን ራሶቹን የተባሉ ቀጠቀጠው ከቀጠቀጠውና በመስቀል ቀጥቅጦ ካጠፋ በኋላ ለኢትዮጵያ ሰዎች ሲል ለእኛ ሃይማኖትን ሰጠን ማለት ነው ሃይማኖትን ሰጠን ሃይማኖትን ሰጠን ጥምቀትን ሰጠን ደግሞ መጨረሻም ስጋውን ደሙን ሰጠን ይህም ብቻ አይደለም መላየት የሚመገቡትን ምግብ ለኢትዮጵያ ሰዎች ሰጣቸው ይላለ ይህ ማለ ምን ማለት ነው መላይት ቅዱስ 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 በትንቢተ ኢሳያስ ምዕራፍ ስድስት ቁጥር አንድ ጀምሮ እስከ ስድስት እንደተጻፈው ቅዱስ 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 እያሉ እግዚአብሔርን ያመሰግናሉ መላይት ያንን ምስጋና የኢትዮጵያ ኦርቶዶክስ ተዋዶ ክርስቲያንም ታመሰግንበታለች በሰማያውያን ሰራዊ ተመላይት ታምሳል በምድር በቤተ ክርስቲያን ያሉ ካህናትም ቅዱስ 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 እያሉ ማይጠንተ ወርቃቸውን ይዘው ያጥናሉ በዚያ በሰማይ ማይጠንተ ወርቃቸውን ይዘው ሀአራቱ ካይናት ሰማይ እንደሚያጥኑ እንደሚያመሰግኑ ሁሉ ምግቡ ኗቸው አሁን የመላይት ምግባቸው ምስጋና ነው ነው የሚለን መጽሐፍ በሰማይ ያለው ነው በምድር የተሰራ ምክንያቱም በሰማይ ታቦታለ ይለናል ዮሐንስ በዚያ መቅደስ አለ በዚያ 24ቱ ሰማይ ስመይ እጣን እያጠኑ ቅዱስ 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 እያሉ እግዚአብሔርን ያመሰግናሉ ያ ስርዓት ደግሞ በምድር ላይ መጣ ያንን ስርዓት በአግባቡ ተቀብላ እየተጠቀመችበት እግዚአብሔርን እያመሰገነች የመላዊትን ምግብ ምስጋና እየተመገበች ሁልጊዜ እንደ መላዊት ቅዱስ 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 እያለች የምትኖር ኢትዮጵያ ብቻ ናት ከኢትዮጵያ ውስጥም ደግሞ የኦርቶዶክስ ተዋህዶ ቤተ ክርስቲያን ናት ኦርቶዶክስ ተዋህዶ ቤተ ክርስቲያን የመላዊትን ምስጋና ስትመገብ ነው የምትኖረው ሰማያዊ ኑሮ በምድር እየተለማመደች ነው ማለት ነው አሁን ኦርቶዶክስ ቤተ ቤተክርስቲያን በዚህ አሁን ስናጥን ስናመሰግን ቅዱስ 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 ስንል ማሄሌቱ ሰዓታቱ ኪዳኑ ቅዳሴው ይሄ ሁሉ በዚያ የሚኖረውን ምስጋና በዚህ አለም ተለማምደ ነው ኑረ ነው እንሄዳለን በዚያ ስንኖር ለእኛ ቀላል ይሆንልናል ማለት ነው ስለዚህ ዘንዶ የተባለ ዲያብሎ ሲሆን ራሶች የተባሉ በምድር ሃያላነን የሚሉ የሱን ስራ የሚያስፈጽሙ ነገስታት ሲሆኑ ሁለተኛ መንፈሳዊ ትርጉሙ ግን አሁን እንዳልኩት ዘንዶ ራሱ የተባሉ የሱስ ስራ አስፈጻሚዎች አይሁድና የአይሁድ ዘሮች መድኃን ያለም ኢየሱስ ክርስቶስ ዲያብሎስን በመስቀሉ ቀጥቅጦታል ጥምቀትን መስርቶ ስጋውን ደሙን ሰጥቶ ሃይማኖትን ሰጥቶ ሰማያዊ ምስጋናን ለኢትዮጵያዊ ሰዎች ስለሰጣቸው አንተ የዘንዶውን ራሶች ቀጠቀጥክ ለኢትዮጵያ ሰቦችም ምግባቸውን ሰጥሃቸው ተብሎ ክርስቶስ በመሞቱ በመሰቀሉ ዲያብሎስ እንደተዋረደ ራሶቹ የተባሉ የሱር ስራ አስፈጻሚዎች ከሃዲያን እንደተዋረዱና ኢትዮጵያ ሰዎች ደግሞ እግዚአብሔርን እያመሰገኑ በሃይማኖት ከብረው ልጅነት አግኝተው ሃይማኖታቸውን ጠብቀው ስጋውን ደግሞ እየተቀበሉ ቅዱስ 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 እያሉ እግዚአብሔርን እያመሰገኑ የሚኖሩ መሆናቸውን ያሳያል ማለት ነው ቃለ ያሰማልን ትልቅ ነገር ነው ውድ ተመልካቾቻችን እንግዲህ ኢትዮጵያ በመጽሐፍ ቅዱስ ውስጥ ወደ 46 ጊዜ ተጽፋ ታገኟታላችሁ ኢትዮጵያውያን የተሰጠን ትልቅ እድል ለምሳሌ የወዲት ጉዲትን የቀጠቀጠ እግዚአብሔር ነው ጣሊያን ቢመጣ የቀጠቀጠ እግዚአብሔር ነው ግራይ መሐመድ ቢመጣ የቀጠቀጠ እግዚአብሔር ነው ቀኝ ግዢ ሳትሆን በነጻነት የአፍሪካ ኩራትሆና የኖረች ኢትዮጵያ ናት እግዚአብሔር የተመሰገነ ይሁን ስለዚህ የዘንዶ ራሶች ከተባሉት አንዱ እንግዲህ መምራችን ካብራሩልን ሄሮድስ ነበር በማቴዎስ ወንጌል ምራፍ ሁለት እንደምትመለከቱት ዘንዶ አፉን ከፍቶ ከነ አሳደዳት ይላል አሳደዳት መቤታችን ወደ ግብፅ የተሰደደች ሶስት አመት ከስድስት ወር የተሰደደች በዘንዶ አፍ ነው በሱ ራሱ በዛ የራሱ ሄሮድስ አሳደደው ግን መጨረሻ ላይ መልአኩ መጥቶ ምንድነ ያለው ነፍስ የህፃኑን ነፍስ የሚፈልገው ወርስ ሞቷልና ተመለስ ተቃጣቀጠው በቃ እግዚአብሔር አሸናፊ ነው እግዚአብሔርን ብትይዙ በሕይወት ትኖራላችሁ ወደ እግዚአብሔር ተመለሱ ህልሙም ራእዩም ትንቢቱም ሁሉም ነገር ለንሳ ያበቃ ነው ማስፈራሪ አይደለም ለንሳ ያበቃ ነው ወደ እንሳ ብትመጡ በንሳ ትኖራላችሁ እንዲህ ሁለተኛ ጥቅስ ልጨምርለት መዝሙር አንድ በቅንፍ 72 ቁጥር 9 ላይ በመዝሙር ሁላችሁም ያዙት መዝሙር 71 በቅንፍ 72 ቁጥር 9 ላይ እንዲህ ይላል ይገኔው ቅድሜሁ ኢትዮጵያ የኢትዮጵያ ሰዎች በፊቱ ይሰግዳሉ ይገዙለታልም ጸላአቱ አመደ ይቀምሁ የሚል አለ ምን ማለቱ ይሆን መልካም እንግዲህ ከዚያኛው መጀመሪያ ከተናገር ነው ጋር ይያያዛል ይገኒው ቅድሜው ኢትዮጵያ ወጸላይቱ ሀመደ ይቀመው ኢትዮጵያውያን ይገኒው ማለት ይሰግዳሉ በፊቱ ይሰግዳሉ ይገዙልትማል ወጸላይቱ ሀመደ ይቀሙ ጠላቶቹም አመድን ይቅማሉ ሲል አንተ ይላል በመጀመሪያ 73 ላይ መጀመሪያ የገለጥ ነው ተቀጠቀጥ ጠላት ዲያብሎስ እና ሰራዊቶቹ ወይም ራሶቹ ተቀጠቀጡ ምግባቸውን ለኢትዮጵያ ሰዎች ሰጣቸው ከዚህ በኋላ አሁን ጠላት ጠፍቶላቸው ምግባቸውን አግንተው በእግዚአብሔር ጥበቃ ውስጥ የሚኖሩ ሰዎች ለማን መስገድ አለባቸው ለእግዚአብሔር መስገድ አለባቸው ለዚህ ነው አዎ ማንም ሰው ጠላቱን ካጠፋለት ጠላቱን የጠፋለትን ሰው ማይወድ የለም በምድር ላይ እንኳን ያው የምናውቀው በአለማችን ማንኛውም ሰው ጠላቱን ሲያጠፋለት ሲጠብቀው ደስ ይለዋል እና አይ አንተ ንገስብን እስከ ማለት ሁሉ ሊደርሱ ይችላሉ አንተ አስተዳድርን አንተ ንገስብን ጠላታችንን አጥፍተህልናል ሰላም አምጥተህልናል ስለዚህ አንተ ንገስብን እስከ ማለት ሊደርሱ ይችላሉ ምድራውያን ሰዎችም እንኳን ማለት ነው እንደ አሁን በሀገራችን በአለማችን አሁን መሪዎቹ እየከፉ ነው እንጂ አንድን ሀገር መሪ ሲሆኑ ጠላት ያጠፋሉ እንደው ሌላውን እንቶ ደጋጎቹ ዳዊትና ሶሎሞን እንኳን ብናስባቸው የእስራኤላውያንን ጠላት አጥፍተው አርባ አርባ ዘመን ሲገዙ ህዝቡ ለነሱ እየሰገደ ይገዛላቸው ነበረ ጠላትን አጥፍተው በሰላም ያስተዳደሩን ህዝቡ ተዘልሎ በወይኑ ስር በየፍራፍሬው ስር ዝም ብሎ ተኝቶ ያድር ነበር በሜዳ ላይ ጠላትን ስላጠፉለት ማለት ነው ስለዚህ ምድራውያን ነገስታት እንኳን በሀገር ላይ የሚነሳ ጠላትን በሰራዊታቸው እግዚአብሔርን ተቀዳሚ ያደርገው እግዚአብሔርን ተቀዳሚ ያላደረገ መሪ አይሳካለትም መቸም አይሳካለትም ይህንን ያለ እግዚአብሔር ፈቃድ እንመራለን ሀገርን እንመራለን የሚሉ ሰዎችም ማስተዋል አለባቸው ምክንያቱም እግዚአብሔር ካልፈቀደ እግዚአብሔር ያቀበ ሀገረ ከንቶ ይተግሁል የለው እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ ነው የሚለው ምንም ይሁን ምን እግዚአብሔርን ያላስቀደመ መሪ እድሜው ሊያጥር ይችላል እግዚአብሔርን ያላስቀደመ መሪ ሀገርን ሊያስተዳድር አይችልም ሰላም አልባ ነው የሚሆነው ብጥብጥ ነው የሚሆነው ስለዚህ ምድራውያን መሪዎች እንኳን ለአንድ ሀገር ሰላምን ሲያስረከብሩና ሰላም ሲያደርጉ ህዝቡ በጸጥታ ይገዛላቸዋል እሱ ብቻ ይንገ ስለ ዘላለም እስከ ማለት ይደርሳል ማለት ነው አሁን እግዚአብሔር ደግሞ የዘንደውን ራሶች ክፎችን መሪዎችና ክፎችን ነገስታት አጥፍቶ የዲያብሎስን ተንኮል በዓለም ላይ የሚያሰራጩትን አጥፍቶ ነጻ ሲያወጣቸው የኢትዮጵያ ሰዎች ይሰግዱለታል ማለት በመጀመሪያ ዲያብሎስና ስራውን ራሱ የተባለ አሁን በመንፈሳዊ ትርጉሙ እነዚያ ነገስታቱን ማጥፋት እንዳለ መንፈሳዊ ትርጉም ምንድን ነው ሲባል ራሶቹ እንዳልኩት አስቀድሜ ክፋቱ ነው ሰው በአይምሮ ነው ክፋቱንም የሚያስበው ጥላቻንም የሚያስበው በአይምሮ ነው ራስ ደግሞ አይምሮ ያለ ደግሞ በራስ ነው ስለዚህ የዘንዶ ራሶች የተባሉ ክፋቱን የሚያስተላልፍባቸው ሰውን የሚገድልባቸው የእሱን ስራ በአለም ላይ የሚያስቀጥልባቸው ክፉዎች ነገሮች አሉት ክፉ ሀሳቡ ሁሉ የክደት ምንጩ ሁሉ አይምሮ ላይ ነው ያለ ስለዚህ ያንን ካጠፋላቸው በኋላ ነፃ ስለወጡ ኢትዮጵያውያን በሃይማኖት ጸንተው ለእግዚአብሔር ይሰግዳሉ ማለት ነው ኦርቶዶክሳውያን ተዋሂዶ ቤተክርስቲያን አሁን ለእግዚአብሔር ትሰግዳለች ቤተ ክርስቲያኑት እግዚአብሔርን ታመልካለች ቅዱስ ቅዱስ እያለ ታመሰግናለች ትገዛለትም አለች ማለት ነው ለምን ጠላት ዲያብሎስን ስለ ራሶቹን ቀጠቀጥ የተባለ የሚያስትበት መርዞቹ አሁን ዲያብሎስ የተለያየ ማሳቻ ስልት አለው ዝሙት አንዱ ነው ስርቆት አንዱ ነው ሐሰት ማናገር አንዱ ነው በሐሰት ሰዎችን ማነሳሳት አንዱ ነው ማገዳደል እንዲህ እነዚህን ሁሉ መድሃን ያለም ኢየሱስ ክርስቶስ ቀጥቅጦ ሲያጠፋቸው በሃይማኖት ጸንተው ሃይማኖታቸውን ጠብቀው ስጋውን ደሙን እየተቀበሉ እግዚአብሔርን እያመሰገኑ ለማን ይሰግዳሉ ለእግዚአብሔር ይሰግዳሉ ዲያብሎስን ያጠፋልን የእሱን ራሶች የሚያስትባቸውን ሀሰተኛ ነውና ሀሰትን ከራሷ አንቅቶ እንደሚናገር ሰውንም ሁሉ ሀሰተኛ ያደርጋል በመጀመሪያ እኮ እናታችን ሄዋን ወደ እሷ ሲቀርብ እንዳትነኳት የሚል መጽሐፍ ቅዱስ ላይ የሚገር ሞት የለም ከዚህ ችንጨት በበላችሁ ቀን የሞት ሞትን ትሞታላችሁ የሚል ነው እሷ ግን ሀሰተኛው ሲቀርባት እንዳትበሉ እንዳትነኳትም ብሎናል ብላ ጨምራ ተናገረች ዲያብሎስ የቀረበው ሰው ሁሉ ሀሰት ይናገራል በነገራችን ላይ ዲያብሎስ ቀርቦት ሀሰት የማይናገር ሰዎችን የማይጠላ ቅዱሳንን የማይሰድብ በዚች ምድር አይገኝም ሐሰት ዲያብሎስ የቀረበው ሰው ሁልጊዜ ሐሰትን ይናገራል ሰውን ይሳደባል ሰውን ይጠላል ቅዱሳንን ይሳደባል በዳዊት መዝሙር መዝሙር ሰላሳ ላይ አሌሎን ለከናፍረ ለይ ትለይ ነባ አመፃ ላይ ለጻድቅ በጻድቅ ላይ ክፉ ነገርን በትሪቶ በመንኖ ነው የሚለው በመናቅና በትቢት ክፉ ነገርን በጻድቅ ላይ የሚናገሩ አንዳው የርሶች ዲዳ ይሁኑ ወይም ወዩላቸው ይላል ስለዚህ ይህን ሁሉ የሚያስደርገውን ዲያብሎስን ቀጥቅጦ ሀሰት የሚያናግረው እንዲያብሎስ ቀጥቅጦ ሰላምን ስለሰጣቸው ማለት ሃይማኖትን ስለሰጣቸው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ምመናን ይሰግዱለታል ይገዙለታል ይላል ይገኒ ወፀላዊቱ የሀመደ ይቀሙ ጠላቶቹ ደግሞ ማለት የማን ጠላቶች የእግዚአብሔር ጠላቶች ዝርዝሩ ለእግዚአብሔር ነው የእግዚአብሔር ጠላቶች የተባሉ በአጋንንት ስራት ውስጥ የሚኖሩ ስሙን የሚቃወሙ የእግዚአብሔርን ስም የሚቃወሙ እውነትን በሐሰት የሚለውጡ ይህ ብቻ አይደለም እግዚአብሔርን ብቻ ሳይሆን የሚቃወሙ ቅዱሳንን ሁሉ የሚቃወሙ ማለት ነው የእግዚአብሔር የሆነውን ሁሉ የሚቃወም እግዚአብሔርን የሚቃወም ለዚህ እኮ ነው በሐዋርያ ሥራ ምዕራፍ ዘጠኝ ላይ ጳውሎስ ክርስቲያኖችን ሲያሳድድ ለምን ትሰድደኝ አይደል ያለው ለምን ታሳድደኛለን ያለው ክርስቶስ እኮ ምክንያቱም ምን ሲል ነው አሁን እያሳደድ ያለ ክርስቲያኖችን ነው ግን ለምን ታሳድደኛለ ሲለው ለምን ትሰድድ ብዬ በእኔ ያመኑትን ክርስቲያኖች ለምን የምታሳድዳቸው የእሰከረ ጊጽ ውስጥ ተቀኖት በቀኖቱ ላይ መቆም ለአንተ ይብስብሃል አለው አሁንም ያሉ ሰዎች በዚህ ላይ ሊረዱ የሚገባቸው ሰሞኑንም በቤተ ክርስቲያን ላይ እየተነሳሱ በመቤታችንም ላይ እየተናገሩ ሰዎች ሌሎችም ሁሉ ሊያስቡት የሚገባቸው የእግዚአብሔር ጠላቶች የሚሆኑት እግዚአብሔርን ብቻ በመቃወም ሳይሆን የእግዚአብሔር የሆነውንም መቃወም ነው ክርስቲያኖችን ሲያዳድር ሲያሳድድ ቅዱስ ጳውሎስ ለምን ታሳድደኛለ ከተባለ ዛሬ መይታችንን የሚሰድብ ዛሬ ቅዱሳንን የሚሰድብ ዛሬ ክርስቲያንን የሚንቅ ዛሬ የቤተክርስቲያን መጻይፍት የሚሰድብ የሚንቅ ሁሉ የእግዚአብሔር ተቃዋሚ ነው ወጻለ ሐመድ ይቀሙ ሐመድ ይልሳሉ ይቅማሉ ማለት ደግሞ ጋንንም ማለት እሳት ነው በሳት ውስጥ ደግሞ አመድ ነው ያለው ክብር አይደለም በአመድ አመድን ይልሳሉ ሲል ልክ አሁን ምንም ትርፍ የለውም ስለዚህ አመድ ነውና ወደ ገሃነም ይወረወራሉ ወደ ገሃነም ይጣላሉ ከክብር ያንሳሉ አመድ ይናቃል ይደፋል ከነደደ በኋላ እሳቱ የሚተርፈው ስለሆነ ያአመዱ ታብሶ ወደ ውጭ ነው የሚጣለው እነዚህም በእግዚአብሔር ላይ ያመፁና በቅዱሳኑ ላይ ያመፁ የእግዚአብሔር የሆነውን ሁሉ በትቢትና በመናቅ የተናገሩ ሁሉ ሰዎች አመድ ይልሳሉ ማለት ወደ ይላል ስለዚህ እኛ ደግሞ ኦርቶዶክሳውያን ተዋዶ ቤተክርስቲያን ወይም ኢትዮጵያውያን በአብዛኛው ለእግዚአብሔር የምንገዛው የምንሰግድለት ቅዱሳኑን የምናከብር እርሱን ማክበር ስለሆነ አንዱን ቅዱስ ማክበር እርሱን ማክበር ነው ምክንያቱም አስቀድሜ እንዳልኩት ጳውሎስን ለምን ታሳድደኛለህ ካለው ክርስቲያኖችን ሲያሳድድ ዛሬ ቅዱሳንን የሚያሳድድ እምቤታችን የሚሰድም ማንን እያሳደደ ነው ማንን እየሰደበ ነው እግዚአብሔርን ነው ማለት ነው ስለዚህ ጠላቶቹ ሀመድን ይቅማሉ ማለት ወደ ጋንም ይጣላሉ መጨረሻቸው የሞት ሞት ነው እያለን ነው ግሩም ነው ሌላ አንድ አጠር ያለ ጥያቄ ልጠይቆትና ጥያቄያችን እናጠቃልላለን ለኢትዮጵያውያን ዜግነት የተሰጠው ለኦርቶዶክስ ብቻ ነው ወይስ ለኢትዮጵያውያን ነው ዜግነት የተሰጠው መልካም እንግዲህ ዜግነት ሲባል በአንድ ሀገር ለሚወለዱና በሀገሯ ህገ መንግስት በኩል በየቀበሌው ወይም በየተለያየ ቦታ በዚህ ለመ እንዲኖሩ የሚሰጣቸው ዜግነት ነው በመወለድ ይሰጣል እንዲሁም በመመዝገብና በአገሩ ህገ መንግሥት አማካኝነት ተመዝግቦም ዜግነትን ያገኛል በሁለት ወገን ማለት ነው እንዲሁም በሌላ ሀገር እየኖሩ የክብር ዜግነትም ሊያገኙ ይችላሉ ይሄ በኢትዮጵያ የተወለደ በኢትዮጵያ የሚኖር ሁሉ ዜግነት አለው አይኑረው እምነት የራሱ ነው በድንጋይ ሊያመልክ ይችላል በእንጨትም ሊያመልክ ይችላል በማንኝም በፈለገ በኋላ ሊያመልክ ይችላል እግዚአብሔር በፈጠራቸው ፍጡራን ሁሉ ሊያመልክ ይችላል ምክንያቱም እግዚአብሔርን ካላወቀና ወደ እውነቱ ሃይማኖት ካልመጣም ምክንያቱም የተለያየ ስም እየለጠፈ የሚያመልከው ሁሉ እሱ የክደት እምነት ነው ምንም ጥቅም የለውም የማያድን ማለት ነው ስለዚህ በድንጋይ የሚያምልክ ስም እየጠራ የሚያምልክ በሰማይ ባሉ ሰራዊት ማለት በፀሐይ በጨረቀ በከዋክብት የሚያምልክ በምድርም ባሉ በፀዋይ ባን በሌሎችም ሰውን በሰውም ሊያምልክ ይችላል ነገር ግን በአንድ ሀገር እስከተወለደ ድረስ የእዚያች ሀገር ዜጋ መሆን ይችላል እንዲሁም ደግሞ ሳይወለድ እንኳን የእያንዳንዱ ሀገር ዜግነት አለ ማለት አዎ ማንኛውም በተወለደበት ሀገር ዜጋ ነው እንዲሁም ደግሞ ከሌላ ሀገር መጥቶ በዚህ እየኖረ ከተመዘገበና ህገ መንግስቱ በሚፈቅደው መልኩ ከተፈዶለት ዜግነት ከተሰጠው ዜጋ መሆን ይችላል በሌላ ሀገር እየኖረም የአንድ ሀገር የክብር ዜጋም ሊሆን ይችላል አሁን ጥላቻው አንዳንድ ስሰማ ጥላቻው ዜግነት የሚለው የክርስቲያኖች ነው እና እኛ ኢትዮጵያ አይደለንም የሚሉ ሰዎች አሉ ምን ይላሉ ለነሱ ይሄ ደግሞ ምንድ ነው የሚለው አሁን ይሄ እውርነት ነው የምለው እውር ማለት እውነትን የማይረዳ ማለት ነው ልቡ የደነቆረበት አሁን ይህ አይን ውር የአይነ ስውርነት ችግር የለውም ሰበሰውራን አንትሙ ሚኮነክሙ እየገ ብሏል ጌታችን ኢየሱስ ክርስቶስ የአይናችሁ ቢታወርስ በደብል አልሆነባችሁም ነበር ብሏል የልብ እውርነት ነው ዜግነት ማለት እኮ በአንድ ሀገር የሚኖር ዜጋ የአንድ ሀገር ዜጋ ማለት ነው ዜግ ማለት ወገን ሆነ ማለት ነው ወገን ሆነ አሁን በኢትዮጵያ የሚኖሩ ሁሉ በኢትዮጵያዊነታቸው ወገን ናቸው በሃይማኖት ሊለያዩ ይችላሉ ስለዚህ የአንድ ሀገር ዜጋ ስንል ወገን ነው የኢትዮጵያ ወገን ነው ኢትዮጵያዊ ነው ማለታችን ነው ኢትዮጵያ አይደለንም ከተባለማ ኢትዮጵያን ለቁ መውጣት ነው በኢትዮጵያ እየኖረ አንድ ሰው ኢትዮጵያዊ አይደለውም ካለ በቃ ኢትዮጵያ ምን ታደረግለታለ ወጥቶ ትቶ መሄድ ነው ማለት ነው ወደ ሱዳን ወደ ሌላው ሀገር ትቶ መሄድ ነው እኔ ሱዳን ኮኖርኩ ሱዳናዊ ነኝ ማለት ነው ሱዳን ተወለጀ ካደግኩ ሱዳናዊ ነኝ የሱዳን ዜጋ ነኝ ስለዚህ ሱዳናዊ ይባላለው እንጂ አልባልም አለልም አሁን ደግሞ ኢትዮጵያ ነው ተወለጀ ያደግኩትም ኢትዮጵያዊ ነኝ ማለት ነው ማንኛውም ኢትዮጵያ የተወለደ ሁሉ እን መወለድ ብቻ አይደለም በሕገ መንግስቱ አማካኝነት ዜገኝነትን ያገኘ ሁሉ ዜጋ ነው ይሄ ማለት ምን ማለት ነው ዜገ ወገን ሆነ የአንድ ሀገር ዜጋ ነው ስንል በዚች ሀገር የሚኖሩ ሰዎች ሁሉ ወገኖች ናቸው ማለት ነው አሁን ዲያብሎስ ባመጣው ክፋትና ጥላቻ ይ ጎሳ ጎሳ የሚባለው ነው ጥቅም የማይኖረው እንጂ ዜግነት ጥቅም አለው እኮ ወገን ማለት ነው ኢትዮጵያውያን ሁሉ ወገኖች ናቸው አሁን እኛ የእግዚአብሔር ዜጎች ነን ስንል የእግዚአብሔር ወገኖች ነን እያል ነው የእግዚአብሔር ወገኖች ነን ወገኖቹ ስለሆን ደግሞ ርስቱን ያወርሰናል እንላለን ስለዚህ ኢትዮጵያን ለመውረስ በኢትዮጵያ ለመኖር የግዴታ ዜጋ መሆን መቻል አለበት ዜጋ ማለት ደግሞ ትርጉሙ ዋና ሀሳቡ ወገን ማለት ነው እንጂ አሁን ወገንነት እንጂ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጠፍጥፋ ያመጣችው ሃይማኖት ወይም ዜግነት የለም ነው እንደዛ ሚል የለም ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሱ ሃይማኖት እንዲጠበቅ እንደ ሌሎቹ በየሰፈሩ በመጮ ሳይሆን በቤተክርስቲያኗ መስበክ ባለባት ቦታ ትሰብካለች ታስተምራለች መይመናንን ትጠብቃለች ታስጠብቃለች ይሄ ስራዋ ነው ነገር ግን ዜግነትን በአንድ ሀገር ዜጋ መሆንን ሀገሪቱ አለችም የፈጠረችው አሜሪካ የአሜሪካዊ ዜጋ ነው ይባላል ስለዚህ የአሜሪካ ሄዳ ኢትዮጵያ ዜግነት የሚለውን ፈጠረችው ማለት ነው ኦርቶዶክስ ተዋዶ ቤተ ክርስቲያን አይደለም ይሄ ጭፍንነት ነው አለዋቂነት ነው እውነት ለመናገር አለመዋቅ ነው ይህንን አለመመርመርና አለመረዳት ወይም በጥቅሉ ቤተ ክርስቲያኗን የተነሳ የሚመነጭ ንግግር ነው በራሱ ይሄ ማለት ነው ምክንያቱም የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን እውነትን ስለያዘች ሁሉ ይጠላ ጋኔን የሚጠላ እውነትን ብቻ ነው ለምሳሌ የተለያየ በአለም ላይ ብዙ ሃይማኖት የእምነት ሃይማኖት አንለውም እምነት አላቸው እምነት የግል የግል ስለሆነ ሃይማኖት የኛ እምነት ሃይማኖት ብሎ ተጽፎ ብናንብ በኛ መጽሐፍ ላይ አንድ አይነት ትርጉም ነው የሚሰጠን እግዚአብሔር ለሰው ልጆች የሰጠው እኛ ስንታመን ስናምነው እና ስንታመንለት ሃይማኖት ይባላል ማለት ነው ሃይማኖት በሚለው ውስጥ ማመንና መታመን አለ እናምነዋለን ደግሞ እንታመንለት ማለት እንኖርለታለን ተውክልት ይባላል ተወክሎ በእግዚአብሔር እንወክል እሱን ተወክለን እንኖራለን አምነን ማለት ነው ይህ ምንም አያገናኘውም ከኢትዮጵያዊነት ጋር ማለት ነው ስለዚህ ይህ እውነት ስለሆነ የውሸት ሃይማኖት የያዙ ሰዎች ሁሉ ማያድን ሃይማኖት የያዘ ሰው ሁሉ የኢትዮጵያ ኦርቶዶክስ ተዋሪቴርሲያን ሲጠላት ይኖራል አሁን ዋና መስፈርቱ ጥላቻ ከውስጣቸው የሚመጣ ራሶች ስለሆኑ ነው የዘንዶ ራሶች ስለሆኑ ነው የዘንዶ ራሶች ደግሞ እውነትን አይወዱ ሲቃወሙ ነው የሚኖሩ በኢትዮጵያዊነታቸው ለማያምኑ ምን ይላሉ አናምንም ካሉ ምንም ማድረግ አይቻልም ነገር ግን በኢትዮጵያዊነታቸው አምነው ሀገራቸው መሆኗን ተረድተው የተወለዱባት ያደጉባት ሀገር እንደመሆኗ መጠን ሀገራቸውን ማልማት ጥላቻን ማጥፋት ሰላምን ማምጣት በእንዲህ አይነት ከኖሩ እረፍት ነው በነገራችን ላይ ሰላምን የማይወድ ዲያብሎስ ብቻ ነው የዲያብሎስ የሆነ ደግሞ ሰላምን አይወድም አስቀድሞ ሰላምን የነሳ ጥላቻን ያመጣ በለመመላየትም ዲያብሎስ ነው በዚህ አለምም የዲያብሎስ የሆኑት ሁልጊዜ ሰላምን ሲያደፈረሱ በጥላቻ ተመርዘው ሰውን ሲገሉ ይኖራሉ ስለዚህ የጠፋችውን የጠፋችሁን ሰላም ነው ሰላም ለኩልክሙ ያላል ዲያብሎስ ጥላቻን ይዘራል የእሱ የሆኑት የክፋት አለቃዎች ናቸው በኢሳይያስ ምራፍ ዘጠ ቁጥር ስድስት ጀምሮ ተንጽፎ እንደምናነበው ክርስቶስ ደግሞ የሰላም አለቃ ሆኖ መጣ ዲያብሎስ ሰላምን ቢያጠፋ እሱ የሰላም አለቃ ሆኖ በዮሐንስ ወንጌል እንደነገረን ሰላም የውበክሙ ሰላማዊ አድግ ለክሙ ሰላም የንሰጣችኋለሁ የአባቴንም ሰላም እተውላችኋለሁ እኔ የምሰጣችሁ ሰላም አለም እንደሚሰጠው ሰላም አይደለም አለ ዓለም የሚሰጠው ዛሬ ሰላም ከሆነ ነገ የለም ያ ሰላም አሁን ሰላም ካደር ነገ ስንጨነቅ እናድራለን ዓለም የሚሰጠው ይሄ ነው ምድራውያን ገዥዎች የሚሰጡ እንደዚህ አይነት ነው አንድ ቀን ያስጨንቁናል አንድ ቀን ደግሞ ሰላም ነው ይሉናል ወይ ቢሉ ወይ ብሉ ሰላም ሰላም ይላል ሰላም በኤርምያስ የተጻፈው ማለት ነው ሰላም ሰላም ይላሉ ሰላም የለም ግን ስለዚህ እግዚአብሔር ሰላምን ሊያመጣ የመጣው ሰላምን አጥፍቶ የነበረ ዲያብሎስን አጥፍቶ እንዲሁም ደግሞ ሰላምን ያደፈርስ የነበረውን ዲያብሎስን አስሮ ሰላምን አምጥቷል ይህንን ሰላም የሚጠሉ ሰዎች ሁሉ ጥላቻን አዘውትሮ የሚሰብኩ ሰዎች ሁሉ የዲያብሎስ ናቸው አሁን ይህ ዜግነት የሚለውንም አይን ኢትዮጵያ አይደለም እያሉ የሚሰብኩ ሰዎች ዲያብሎስ በእነሱ ላይ አድሮ የሚሰራው ስራ ነው ስለዚህ ኢትዮጵያ አዎ ዲያብሎስ እኮ ሀገርን ብቻ አይደለም ብዙ ነገር ነው እንዴ ገነትን ስታስ ጋር ዳር እንዴ እንደውም ነው ወለነሳ ሀገርን እንተ በሰሚያ ታውሪያ ቅዱስ ጳውሎስ ከኛ በሰማይ ነው ብሏል እስከምን ድረስ አዎ ምድረ ያገራችን ነው ዋንው ሀገራችን በሰማይ ነው የማለት ገነት መንግስተ ሰማያት ነው ያንን ያስክዳቸው ይለ አሁን ደግሞ ምድራው ይሁን ይሐላፊውንም ያስክዳቸው ነው ማለት ነው በሰማይ መንዋሪያ እንዲያጡ ያደረገ በመድር መንዋሪያ እንዲያጡ እኮ ነው የሚያደርጋቸው ማለት ነው ስለዚህ የማጠቃለያ ጥያቄ ነው ዜግነት በዚህ ምድር ብቻ አይደለም የመንግስት ሰማያ ዜግነት አለ አዎ የሰማይ ዜጋ ለሞን ሰማያ ዜጋ አለመሆን የግዴታ ኦርቶዶክስ ተዋህዶ ሃይማኖትን መቀበል ያስፈልጋል በዮሐንስ ወንጌል ምዕራፍ አንድ ቁጥር ስምንት ጀምሮ ስናነብ የምናገኘው እኮ ያው መጻ ወል ያው ሴት ወክፍጎ ወደ ገዛ ወገኖቹ መጣ የገዛ ወገኖቹ ግን አልተቀበሉትም ወለለሰት ወክፍ ዋቦ ሙስልጣና ውሉ ደግዚያብሔር ይኩን ወለለ አምሩ በስሙ ላመኑበትና ለተቀበሉት ግን የእግዚአብሔር ልጆች ሆኖ ዘንድ ስልጣንን ሰጣቸው ይህን በእምነትና በሃይማኖት ስንሆን የምንቀበለው ዜግነት ነው ያኛው በሃይማኖት ያልሆነ ሰው አያገኘውም ሰማያዊ ዜግነት ማለት ነው ልጆች ከሆን ወራሾች ነን ይላል ቅዱስ ጳውሎስ አሁን ከዚህ ጋር የሚያዝልን ምንድነው ኢትዮጵያውያን ስለሆን በኢትዮጵያ የመኖር መብት አለን ክፎቹ እየጨፈለቁ ሰውን አላስኖረ አሉ እንጂ የመኖር መብት አለን እንዳለመታደል ነው እንግዲህ አፍሪካ እንደዛ ነው መችም አውሮፓውያን እኮ ዜጋቸውን እንዲጨነቀ ያደረጉት አልፎ አልፎ ሊኖር ይችላል አለም ነውና ማለት ነው ግን በኢትዮጵያ የተወለደ በኢትዮጵያ መኖር ይችላል ዜጋ ነው የሚያውኩት ሰዎች ቢያውኩትም ሰርቶ ንብረት አፍርቶ ቤት ሰርቶ መኖር ይችላል በሃይማኖት ደግሞ የእግዚአብሔር ሲሆንና በኦርቶዶክስ ተዋህዶ ሃይማኖት ሲያምን ሲከተል ሃይማኖት የሚያዝዘውን ስራ ሲሰራ መድኃን ያለም ኢየሱስ ክርስቶስ የጀመረልንን አሁን ኢየሱስ ክርስቶስ የመጣው ለማዳን ፍቅሩን ለመግለጥ የዲያብሎስን ስራ ለማፍረስ እና አራ ያለ መሆን ነው አራ ያለ መሆን ኮነነ በኩረ ወጥን ተለ ሁሉ ትርፋት ለስራዎች ሁሉ መጀመሪያ የሆነን እሱ ነው ለጾም መጀመሪያ የሆነን እሱ ነው ለፍቅር መጀመሪያ የሆነ እሱ ነው ለሰዎችን ማብላትም መጀመሪያ የሆነን እሱ ነው አምስት ሰዎችን የመገበስ ነው ዛሬ ነዲያን የሚመገቡት በዚያ ምክንያት ነው እሱ የጀመረውን ለማስቀጠል ማለት ነው ስለዚህ እሱ የጀመረልንን ስራ ዛሬ የምናስቀጥል ሆነን ከተገኘን የእሱ ዜጎች ነን ስለዚህ በኢትዮጵያ የኖረ የኢትዮጵያ ዜጋ እንደሚባል በኢትዮጵያ መኖር የሚችል እንደመሆኑ ሁሉ በኦርቶዶክስ ተዋህዶ ሃይማኖት ጸንቶ እግዚአብሔርን እያመለከና ክርስቶስ ያሳየውን ስራ እየሰራ በቃልም በምግባርም እየተገበረ የኖረ ደግሞ የክርስቶስ ወገን ነው ዜጋ ነው ክርስቶስ ካለበት ነው የሚገባ መንግስተ ሰሚያት ይገባል ማለት ነው በጣም ጥሩ ነው እንግዲህ ውድ ተመልካቾቻችን ብዙ ግንዛቤ እንዳገኛችሁ ተስፋ አለኝ ደግሞ ኢትዮጵያዊ መሆን ከሁሉም በላይ ታላቅነት ነውና እንግዲህ መምራችን መጋቢ አዲስ መምህር ዳንኤል አለባቸው የማጠቃለያ መልክቶትን ያስተላልፉና እንዝገው እሺ አመሰግናለሁ ማጠቃለያ የሚሆነው ከዚሁ ከዳዊት መዝሙር መዝሙር 67 ቁጥር 31 ላይ ኢትዮጵያ ታበጽህ ደዊ እግዚአብሔር ይላል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በሃይማኖት ያለን ክርስቲያኖች እጃችንን ወደ እግዚአብሔር እንዘርጋ ነው ኔ። አሁን ማን ይበል እንዲህ ሊሆን ነው እንዲ ሊደረግ ነው ብንባል በእምነት ያለን ሰዎች እጃችንን በጸሎት ባምልኮት ወደ እግዚአብሔር መዘርጋት አለብን ከእግዚአብሔር ጋር ከተገናኘን ከእግዚአብሔር ጋር ከሆን ምንም ምን ሊያጠቃንና ሊያሸንፈን የሚችል ማንም ፍጡር የለም ማንም ፍጡር የለም አሸናፊዎች ነን ምን ማለት ነው የአሸናፊው እግዚአብሔርን ከያዝን አሸናፊዎች ነን ከእግዚአብሔር ከተለየን ከርሱ ህግና ስርዓት ከወጣን ግን ተሸናፊዎች እንሆናለን እስራኤላውያን እግዚአብሔርን በሚይዙበት ሰዓት እሱን በሚያገለግሉበት ሰዓት ለሱ በሚገሱ ሰዓት ሰላም ይሆናሉ አሸናፊዎች ይሆናሉ ከእግዚአብሔር ሲለዩ ግን ፍልስጤማውያን ተነስተው ድል ያደርጓቸው ነበረ እንደውም እሱ ራሱ እግዚአብሔር አሳልፎ የሚሰጣቸው ነበረ ስለዚህ በአሁኑ ሰዓት አለም የተጨነቀችበት ሰዓት ነው ብሎም ሀገራችን ኢትዮጵያ በብዙ ቦታዎች ወገኖቻችን ሰላማተው ማደሪያተው ሰርተው እንዳይበሉ በብዙ ጭንቅ እየኖሩ ያሉበት ሰዓት ነው ሰላም የሚያደፈረሱትም ሰዎች ከሌላ ሀገር ሳይሆኑ የራሳችን ዜጎች ። ሊሆን የዘንዶ ራሶች የተባሉ ሰዎች የሚገፋፏቸውና ለራሳቸው ጥቅም የሚያሰራቸው ሰዎች ናቸው ስለዚህ ይህን ሁሉ ማሸነፍ የምንችለው እጃችንን ወደ እግዚአብሔር ስንዘረጋ ነው አስቀድሞ ዳዊት በትንቢት የተናገረልን ለሃገሩ ለኢየሩሳሌም ሳይሆን ኢየሩሳሌም እጆቿን ወደ እግዚአብሔር ትዘረጋለች አላለም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይህ ማለት ታበዝህ የሚለው ሰብረን የተረጎም ነው እንጂ ትዘረጋለች የሚለው ታደርሳለች ማለት ነው ትርጉም ታደርሳለች እጇን ወደ እግዚአብሔር ታደርሳለች ሲባል ጸሎቷ ወደ እግዚአብሔር የሚደርስ የሚሰማላት ሀገር ስለዚህ በተለይ ኦርቶዶክስ ተዋሮ ቤተክርስቲያን በጸሎት እንትጋ እጃችን ወደ እግዚአብሔርን ዘርጋ እናሸንፋለን አሸናፊውን እግዚአብሔርን ይዘን የማናሸንፍበት ምክንያት ምንም የለም አንጠራጠር እንመን ነገር ግን በጸሎት እንትጋ እንቅልፋ አናብዛ እግዚአብሔርን ደጅ ነው እንደው እንደሰከረ ሰው ወድቆ ማደር ተዘርሮ ማደር ቅዱስ ጴጥሮስም ነግሮናል ተዘርሮ ወድቆ ማደር የሰካራሞች ነው በየትቦ ወድቆ የሚያድሩት ማለት ነው እና ስለዚህ ወድቀን ሳናድር እንጸልይ አባቶቻችን ከይናትን እንስማ እንማር ወደ ቤተክርስቲያን እንምጣ አጭበርባሪዎች በተለያየ ቦታ ነው ወይም ከኛ ያልሆኑ የማይገባ ቃል በሃይማኖታችን ላይ በመጽሐፍቶቻችን ላይ በቅዱሳን ላይ በእግዚአብሔር ላይ የሚናገሩትን ነገር ሁሉ ከመስማት ተቆጥበን ቢናገሩም እንኳን ወደ አባቶቻችን እንዲህ ይላሉ እንዴት ነው አባቶቻችን እያል እየጠየቅን እየተረዳን እጃችንን ወደ እግዚአብሔር በመዘርጋት በጸሎት ድል ማድረግ እንችላለንና ሁልጊዜ ለጸሎት የተጋን ለጾም የተጋን እንሁን ለማለት ነው መምራችን መጋቢ አዲስ መምህር ዳንኤል አለባቸው የቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳ ንብረትና አቡነ ዜና ማርቆስ አንድነት ገዳም የስብከት ወንጌል ሐላፊ እንግዲህ ሁላችሁም ትምህርቱን ደግሞ በአካል የሶስት ቀን ጉባኤ ተዘጋጅቷል በልዩ ሁኔታ ቅዳሜ ማን ነው በ14 ታሳስ ማታ አርብ ማታ ጀመራል ቀዳሜ ጠዋት አለ ከሩክ ለሚመጡ ቀዳሜ ማታ አለ እሁድ ጠዋት አለ ብጹዓን አባቶች ይመጣሉ እሁድ ማታ አለ ቅዳሜ ማታ ጠፍ እናበራለን እሁድ ጠዋት እናበራለን እሁድ ማታ ጠዋፍ እናበራለን እና ልዩ የሆነ ጉባኤ ነው የተዘጋጁ በጸሎተ ወንጌል የሚከፈት በጥሩ ካህናቱ ምእመናኑ ሰራተኛው በሙሉ የሚገኝበት ልዩ የሆነ በቀጨን ምራፈ ቅዱሳን ሰገነት ቅዱስ ኪዳ ንብረትና ቡነ ዜና ማርቆስ አንድነት ገዳም ነው ምናልባት ስብከት ወንጌል ኃላፊም ስለሆኑ በዚ ላይ የሳቸውም መልእክት ያስተላል መልክቱ ተላልፋል በጉባኤው ተገኝቶ መማር ያተርፋል ጥሩ ጥሩ መምህራንን የቤተ ልጆች ጋብዘናል ዘማሪያን ተጋብዘዋል በጊዜው ተገኝቶ መማር ያተርፋል ምክንያቱም ካልተማሩ ያውቁ ካላወቁ አይጸድቁ ነው የሚባለው እና አሁን አንዳንዱ ብድግ ብሎ እንደው የጎረምሳ ሁሉ ሲናገር ብርግግ የምንለው ስለ ነው እና ከተማር እውነቱን እንረዳለን ከተማርን ቤተክርስቲያን እናውቃታለን መጻይፍቶቿን እንረዳለን ስለዚህ እንደው ንግስ ብቻ ሲሆን መቶ አጨብጭቦ መሄዱ በቂ አይደለም እና የጥምቀት ብቻ መገኘቱን በቂ ስላልሆነ መማር አስፈላጊ ነው ሁልጊዜ እየተገኘን ከተማር ነው እውነት እናውቃለን ቤተክርስቲያንን ጠንቅቀን እንረዳታለን እና ምክንያቱም ጉባኤ የሚዘጋጀው በቂ የሆነ ትምህርት ሚመናን እንዲማሩ ስለሆነ መታችሁ ብትማሩ ታተርፋላችሁ ለማለት ነው አመሰግናለሁ ውድ ተመልካቾቻችን እስካሁን ድረስ ኮሜንት እየሰጣችሁ ሀሳብ እየሰጣችሁ ስለገባችሁ በጣም እናመሰግናለን ግን እኔ ለኦርቶዶክሳውያን ተዋህዶ ልጆች የምለው እባካችሁ ይህንን የእማማ ሚዲያ የሚለውን ሴብስክራይብ አድርጉ ሲብስክራይ አድርጉ ምን ይጎዳችኋል ምን ይጎዳቸዋል ምን ስ ይቀንስባቸዋል ሴቭ መናፍቃን ሌሎች እንዴት ተባብረው እንዴት እንደሚያበዙቸው እንዴት እንደሚያባዙ እንዴት ሴቭ ስክራይብ እንደ አምስት ሺ ስድስት ስድስት መቶ ሰባት መቶ ድረስ እየደረሱ ሲተባበሩ እኛ ግን እርስ በእርሳችን አልቻልንም ወገኖቼ እስቲ ባካ ሴቭ ስክራይብ ሼር ሼር ስክራይብ የመሰለ ትምህርት ይህን የመሰለ ወንጌል እምታገኙበትን ንክስ የምታዩበትን ባል የምታዩበትን ቀጥታ ይህንን ሼር ማድረግና ሴቭ ስክራይብ ማድረግ አይጎዳችሁም ተጠቀሙ ወገኖች ተጠቀሙ ለማህበሩም ጥቅም ነው ተጠቀሙ ብዙ ሰው በማብዛታችን ከመቶ አስር አናጣም የሚድን የሚድን ሰው አናጣም ስለዚህ ሰብስክራይብ አድርጉ ሼር አድርጉ ትንሽ ሰዓት በዛ ስላደረግን ይቅርታ እየጠየቅን እንግዲህ እስካሁን ድረስ ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይሁን እያልኩ በአባታችን በአውነ ኪሮስ ልደት ዝማሬ ተሰናበትኳችሁ አሁን ወደ ዝማሬው ቀጥታን ወስዳችሁ አመሰግናለሁ እግዚአብሔር ስጥ ሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው ተመለከቱት የሃይማኖት እውቀት ለሁሉም